ترجم بالو من قرل مساتف يسرون دون من كرالوم كازي بفيت يكايدو كان برو مرجوش يتشال مرجي هنا البلون دم يحسبونهم بقال صوت سنكو قوم جمرو راساتشن المرجاي يزغاتشن برم بارتين كزام بوهالم والفوامت مرجاي درجال تولوس كيجو بوتو مسارات زجت يارغن نبري تلا يكوميتوش تقوقمو المرجاي زجت يتكايد نبري نبرو كن بمحل ኮቪድ በመከሰቱ ምክንያት የምርጫ ዝግጅት ለተወሰነ ጊዜ ተቋርጦ ነበር። አሁን እነዛ የተቋቋሙ ኮሚቴዎች በጣም ብዙ ኮሚቴዎች ነው የተቋቋሙት። እነዚህ የተቋቋሙ ኮሚቴዎች ከነሐሴ ጀምሮ እንደገና እንደ አዲስ ስራቸውን እንዲጀምሩ አርገናል። ሁሉም አሁን ስራ በመስራት ላይ ነው ያሉት። ስለዚህ ለምርጫ ራሳችንን ያዘጋጅን ነው ያለነው ሪሶርስ ያለነው የሰዋይል ሁሉ በከፍተኛ ሁኔታ ኢንቨስት ያደረግን ለምርጫ ራሳችንን እየተዘጋጀን ነው ያለነው። እንደ ምርጫ ፓርቲ ለምርጫው ተዘጋጅተናል የሚሉት የኦሮሞ ፌደራሊስት ኮንግረስ ኦፌኮ ሊቀመንበር ፕሮፌሰር ምረራ ጉዲናም የፖለቲካ ምህዳሩ ላይ የተፈጠሩ ችግሮች ግን ስጋቶቻችን ሆነዋል ይላሉ። እኛ ያው ምርጫ መንግዜም ቢሆን የምርጫ ፓርቲ ስለሆነ ባለናቀ መንግዜም ቢሆን ለመወዳደር ዝግጁ ነበር። ትልቁ ችግር አሁን እየታየን ያለ ነው የፖለቲካ ምህዳሩ ለምርጫ የተዘጋጀ የመሰለን አይደለም። የፖለቲካ ምህዳሩ በተለያዩ መንገዶች ተወጥሯል፣ ጠቧል፣ ብዛት ያላቸው አባሎቻችን ታስሯል፣ ብዙ ቢሮዎቻችንም ተዘግቷል። እንግስቃሴዎች እኮ ምንድን ነው የተፈጠረው? ኮሮናም የፖለቲካ ኮሮናም ተደባልቁ ብዙ የና አይደለ ሱኖ ያስፈረ ዋና አስፈረው ለኛ። የምርጫውን ትርጉም በሚገባ ተረድቻለሁ የሚለው ኢዜማ ከምርጫው የሚገባኝን ውጤት ለማምጣት የምርጫ ጣቢያዎችን ከመመልመል ጀምሮ ለምርጫው የሚያግዙ ኮሚቴዎችን የማቋቋም ስራ ሰርቻለሁ ይላል። ምርጫ በቁጥር 6ኛ ምርጫን በለው እንጂ የመጀመሪያ ምርጫ ነው ማለት እንችላለን። ከኛ አንፃር ታሪካዊ ምርጫ ነው ያሉንን ችግሮች ሁሉ በተወሰነ መልኩ የሚያሻግር ምርጫ ነው ለእናስባለን። ስለዚህ እንደነበሩት ምርጫዎች ይሆናል የሚል እምነት የለን። የተለየ ምርጫ ይካሄዳል ብለን ነው እናስበው። ቢያንስ ሚኒማም የሆኑ ሪኳየርመንቶችን ያሟላ ፍትሃዊ ዲሞክራሲያዊ ምርጫ እናካሄዳለን ብለን አስበናል። ይህን ምርጫ ለማካሄድ ፍትሃዊ ለማድረግ ዲሞክራሲያዊ ለማድረግ መንግስት ብቻ አይደለም ስቴክሆልደሩ፣ የተለያዩ ስቴክሆልደሮች አሉ። ከምርጫ ቦርድ ጀምሮ ከፍትህ አካላቱ ተፎካካሪ ፓርቲዎችን ጨምሮ። ስለዚህ እነዚህ አካላት ሁሉ ምርጫው ፍትሃዊ ዲሞክራሲያዊ እንዲሆን የራሳቸው ሚና አላቸው ብለን እናምናለን። እኛ ግን የምርጫውን ፋይዳ የምርጫውን ትርጉም በደንብ አድርገን ተረድተናል። የፖለቲካ ምህዳሩ አሁንም ትኩረት ይፈልጋል የሚለው ኦፌኮ ህዝቡንም ለምርጫው በሚሆን መልኩ ማዘጋጀት ይገባል ይላል። አሳሳቢ የሆነው የፖለቲካ ምህዳር የሚባለው 100 ሚሊዮን 110 ሚሊዮን የሆነው ኢትዮጵያ ህዝብ ለምርጫ ተዘጋጅቷል ወይ? ምህዳው ተዘጋጅቷል ወይ? ምህዳው ትልቁ ችግር እዛ ላይ እቺን ነገር በማይሆን መንገድ ከተጫወናት የቀረችው ኢትዮጵያ በማይሆን መንገድ አደገኛ ወደ ሆነ ሁኔታ ውስጥ የመግባቷ እድል በጣም ከፍተኛ ነው። ሱኖ የኛ ስጋት በራዊ መግባባት የሚባለው አለ። መንግስት ከዛ ይሸሻል፣ ሌሎች ኃይሎችም በተለያየ መንገድ እንትን እያደረጉ ነው። ያ አልተፈታም። መሰረታዊ የነጻና ፍትሃዊ ምርጫ ችግር አልተፈታም። ይሄ ሳይፈታ ነው ወደ ምርጫ እንሄዳለን እያልን ያለነው። ምርጫውን የተሳካ ለማድረግ እንደ ፓርቲዎቹ ገለጻ ከመንግስት ጀምሮ የምርጫ ቦርድና ሌሎች ባለድርሻ አካላት በሚገባው ልክ በምርጫ ዝግጅቱ ላይ ሊሳተፉ ይገባል ይላሉ።